የሀገር ልጆች መሰመቻን እያደመጣችሁ ትገኛላችሁ አብራችሁን ስላላችሁ እናመሰግናለን አሁንም በተለያዩ ጉዳዮቻችን እንደመጣለን የአንገፋው ሰአሊ እንዲሁም ገጣሚ አጽምን ወደ ሀገሩ ለመመለስ እንቅስቃሴ ተጀምሯል የእሱን ነባር ስራዎችም በማሰባሰብም በስሙ ሙዚየም ለመክፈት እንቅስቃሴ እየተደረገ ይገኛል ከጉዳዩ ጋር በተገናኘ እናውራችኋለን ረዳት ፕሮፌሰር በቀለ መኮንን ስለ ጉዳዩ ሊነግረን ነው የምናውራው ደግሞ ስለ ና ሰአሊ ገብረ ደስታ ነው በስደት ተካረፈበት አሜሪካን ወደ ሀገሩ አጽሙን ለማምጣት እንቅስቃሴ ተጀምሯል የዚህ ሂደትን የሚያስተባብር ኮሚቴም ተቋቁሞ የኮሚቴው ዋና አስተባባሪዎች ውስጥ መካከል አንዱ ነው ተባባሪ ፕሮፌሰር በቀለ መኮንን ከሱ ጋር ጠር ያለ ቆይታ እናድርጋለን። ሰላም ተባባሪ ፕሮፌሰር በቀለ እንደምን አለ ሰላም ሰለሞን እንዴት ነህ አለ ይመስገን እንዴት ነው ስራ አመሰግናለው እንግዲህ ምን ማረፍ አለ ህይወታችን ነው ስራችንም ብቻ አይደለም ይዘናል በግራም በቀኝ መልካም የካቲት ጥሩ ሆኖ ያለፈላችሁ ይመስለኛል ሳአሊና ገጣሚ ገብረ ክርስቶስን ስትዘክሩ ነበረ ና ኤግዚቢሽን ነበር ውይይቶች ነበሩ እንዴት አለፈ እውነት ነው ሰለሞን የካቲትን እንግዲህ በአራት ቅዳሜዎች በተከታታይ ነው ያከበር ነው ከሁሉ ከሁሉ ግን ትልቁ አቺቭመንት ብልዬ የምለው ሀይስኩል ተማሪዎች ከአካባቢው ነበሩ ሶስተኛው ቅዳሜ ላይ እና ስለሱ ግጥሞች እና የሱን አቺቭመንቶች የሱን ትልልቅ ጥልቅ ስራዎች ውብና እውቀት ያላቸውን ካዳመጡ በኋላ እንዴት ነው እንዲህ አይነት ኢትዮጵያዊ ያለ በትምህርት ቤት ሌላ ነገር የምንማረው ሌላ በአድ ሰው ጉዳይ የምንማረው ለምንድን ነው ማታስተምሩን እንዲህ አይነት ኢትዮጵያውያን ስለመኖራቸው የሚል ትክክለኛ የሆነ አግባብነት ያለው ወቀሳ መሰንዘራቸው እኔ እንደ ትልቅ አቺቭመንት ነው መልካም እንዳልኩት መግቢያ ላይ የሰአሊ ገብረ ክርስቶስ ናጽም በስደት ካረፈበት አሜሪካን ወደሚወዳት ሀገሩ ለማስመለስ የሚያስችል እንቅስቃሴ ጀምራችኋል ና ሀሳቡ እንዴት ተጠነሰሰ በጣም ጥሩ እንደሚታወቀው የገብረ ክርስቶስ አገር መውደድ የገብረ ክርስቶስ አገሩን ሳይወድ ከአገር ተገፍሶ የመውጣትና ብዙ ሳይቆይ የማለፍ ጉዳይ ማንም የሚያውቀው ነው ከሁሉ በላይ የኑዛዚ ያህል የተጻፉ ግጥሞች እዚያ ነው አፈሮ የማማ ያባባ ሚካኤል ጓሮ የፈጠርኩበት ናምን የሚል በጣም ብዙ በያንዳንዱ ግጥሞች ውስጥ ከሀገሩ ጋር ያለው አታችመንት እና በቃል የማይነገር ፍቅሩ ሀገሬ የጻፈበት የግጥሙ ቶን የኑዛዜ ያህል ናቸው ከሀገሩ ላለመለየት እና ወደ ሀገሩ የመምጣቱ አጽሞ የመመለሱ ጉዳይ ትምህርታዊም ጭምር ነው ከሱ ገና ትውልዱ የሚማረው እውቀትም ውበትም በጥልቀት ብዙ አለ እንደው ይሄ ውሳኔ ወደ ተግባር እንዲሸጋገር ካደረጋችሁ በኋላ አሁን ሂደቱ ምን ደረጃ ላይ ነው እየተጀማመሩ በንግግር ደረጃ ላይ ያሉ ጉዳዮች አሉ የማምጣቱ ጉዳይ እንደሚታወቀው የአሜሪካን ፌዴራል ህግም ሆነ የስቴት ህጎች ኢሚዲየት የሆኑ ቅርብ የሆኑ አባት እናት ልጅ ሚስት ባል እንደዚህ አይነት ነገር መፈረም አለበት እንዲህ አይነት ዘመዶቹ ደግሞ አልፈዋል በሙሉ አሁን ያሉ የወንድም ልጅ እህት ልጅ ምናምን ነው እነሱ ይህን ለመፈረም ህጋዊ ብቃት የላቸውም ስለዚህ አሁን ልጆቹ ተገኝተዋል ልጆቹን ህጋዊ ፕሮሰስ በማድረግ ላይ ነው ያለ ነው እንዳለቀ በእነሱ ፊርማ ውጭ ሀገርም አገር ውስጥም ባሉ ወዳጆች ፈለጉ ቤተሰቦችንም ጭምሮ አንድ ላይ ሆኖ ለስ ነገር ሊሳካ የሚችል ጉዳይ መሆኑን ስናይ ጭምር ነው እንግዲህ መምጣቱን እየገፋን ያለ ነው መልካም አንድ የታሰበው ሌላው ጉዳይ ሙዚየም ነው የሱ ድንቅ የሆኑ ስዕሎችን ለማሰባሰብም ና ይህም እንዳለ ሆኖ ምናልባት አንዳንድ ስራዎቹ በተለያየ ቦታ ላይ ይገኛሉ እንደሰማሁትእና ለመሰብሰብ እንቅስቃሴ ካሰባችሁ ያሉበትን ቦታ አውቃቸዋል መልካም ስራዎቹ የት እንዳሉ ይታወቃል አብዛኞቹ ስራዎቹ ተሰባስበው ያሉባቸው ቦታዎች የመንግስት መስሪያ ቤቶች ናቸው እነሱንም እናውቃለን ከዚህ በፊት የተደረጉ ሙከራዎች ነበሩ ነገር ግን አሁን በአጭር ጊዜና ባነሰ ድካም ለማድረግ መንግስታዊ ግንኙነቶች ማድረግ ነው የመንግስት መስሪያ ቤቶች ለመንግስት መስሪያ ቤቶች ማገናኘት ነው ከዚያ በኋላ ለሁሉም የሚሰበሰብበት ቦታም ለሚሰበስበው ማከል የጋራ ጥቅም ነው ለሀገር ጉዳይ ስለሆነ ግሎችን በግል ያሉበቸውን ቦታዎች ግን ሰዎቹን አፕሮች በማድረግ የት እንዳሉ አብዛኞቹ ይታወቃሉ አለም በሚሰራበት ጋራንቲድ የሆነ የውሰት መንገድ በአንድ ማካከል እንዲገኙ ማድረግ ነው ትልቁ ነገር ምንድን ነው የከሌ ከሌ ለማድረግ ሳይሆን ኢትዮጵያውያን እንዴት አድርገው ይሄንን ሰውዬ በተለይ አዲሱ ትውልድ እንዴት አድርጎ የሱን እውቀትና የሱን አቅም በምን ሁኔታ ያለ ድካም አክሰስ ማድረግ ይችላል የሚለውን ለመመለስ ነው በተለይ አጽሙን ወደ ኢትዮጵያ ለማምጣት የተጀማመሩ ስራዎችም እንደው ወደ ተግባር ለመግባት እንደ ያስቀመጣችሁት እስከዚህ እናሳካዋለን በዚህ ቀን ብላችሁ ያስቀመጣችሁት ቀን ይኖር ይሆን እንግዲህ ያቀድናቸውን ነገሮች በተለይ አጽሙን የሚያስመለስ በዚህ ጊዜ ነው ለማለት አይቻልም ከሀገራችን ህግና ከሀገራችን ጉዳይ ጋር ብቻ አይደለም ከሌላ አገር ህግና ስርአት ጋር የሚሰራ ስለሆነ አትሊስት ቢያንስ ከዛ የተወሰነ ፍንጭ ማግኘት አለብን በዚህ ጊዜ ነው ማለት በጣም አስቸጋሪ ነው ለመወሰን ግን በቅርብ ጊዜ የሚሆንበት ምልክቶች ያሉ ይመስለኛል ሁሉም እንዲሳካ እንመኛለን እንደው ካገኘው ዘንድ ግን ሰአሊና ገጣሚ ገብረክርስቶስ ክርስቶስ በስራዎቹ በጣም ብዙ የሆኑ ተከታዮች አፍርተዋል ለበርካቶች ማሪያ እንደሆነ ይታወቃልና በአንተ ሙያ ውስጥ ደግሞ ሊያበረከተው አስተዋጽ ተቀርጾ አሁን ላለህበት የስዕልም የቅርጻ ስራ የሰጠህን አበርክቶ ባነሳ ደስ ይለኛል እኔን ያስተማሩ ሰዎችን ነው ያስተማረው ኦፍኮርስ አርት ለመግባት ፈተና ላይ ያለን ከኤክስፖ ሰባ 6 ኪሎ ያን ጊዜ ይሰራበት ወደነበረ ወደ ማዘጋጃ ቤት ባህልና ቲያትር አዳራሽ ሲመላለስ በአርት ስኩል በኩል ነበር የሚያልፈው ያን ኦፍ ኮርስ በአይን አውቀዋለሁኝ ግን ከኔ ጋር ቀጥታ አላስተማረኝም ስራዎቹ እና የግጥም ስራዎቹ መሆኑ የስዕል ስራዎቹን ኦፍ በቅርብ አውቋቸዋለሁ የምወዳቸው ናቸው መንፈሱ አመለካከቱ ፕሮግሬሲቭነቱ ከሁላችንም ጋር አለ ቀጥታ የዘውግ ግንኙነት የለንም እሱ ፔንተር ነው እኔ ፍሪዲ ቪዥዋል አርቲስት ነኝ አጠቃላይ መንፈሱ ከኔም ከሌሎችም ጋር አለ የግድ ቀጥታ መሆን የለበትም እሺ ለማንኛውም በጣም እናመሰግናለን ወደፊት ደግሞ ያሉ ጉዳዮችን የተከታተለ ለአድማጮች እናካፍላለን ለአሁኑ በጣም አመሰግናለሁ በጣም አመሰግናለሁ ሰለሞን መልካም ጊዜ እሺ ይቀጥላል የሀገር ልጆች አብራችሁ